أربع دقائق نبهم قبل يوك تكتاتلونا نعدم سجن تابي بي سي افان روموف لكي قدام بودنو يكدا بي بي سي امارنيا اهوني جمرال ابراچون كويو سلام አድማጮቻችን እንደምን አመሻችኋል BBC አማርኛ ዘውትር ከሰኞስ ጋር ወደ እናንተ የሚያደርሰው የራዲዮ ስርጭቱ አሁን ይጀምራል ለዛሬ ከያዝናቸው ከሰሞኑ ተከስቶ በነበረው አለመረጋጋት ምን ያህል ጉዳት ደርሶ ይሆን ለተከተለ ለሞቱ የተረጋገጠ 156 ሰው ነው ቀላልና ከባድ አደጋ ጉዳት የደረሰባቸው ደግሞ 252 ሰዎች ናቸው ልክ የዛሬ 2 አመት ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር ሰላም ካወረዱ ወዲህ ስለመጡት ለውጦች ዘገባለን የባድመ ጉዳይም ቢሆን ተረስቶ አሁን ሁለቱ መንግስታት የጋራ ጠላት ነው ያሉት ህወሓት ላይ ትኩረታቸውን አድርገዋል እነዚህና ሌሎች ጥንቅሮችም አሉን ስርጭታችንን ባጭር ሞገድ በሳተላይት በፌስቡክና በአዶ ኤፍኤም 94.3 መከታተል ትችላላችሁ በማቀረቡ ዘሩባቤል ሰዲቃ ነኝ አብራችሁን ቆዩ ባለፉት 4 ወራት በሁሉም የኢትዮጵያ ክልሎች የኩፍኝ በሽታ መታየቱን የጤና ሚኒስቴር አስታወቀ ሚኒስትሯ ዶክተር ሊያ ታደሰ ለጋዜጠኞች በሰጡት መግለጫ ክትባት ላይ ሲሰራ የነበረው ሥራ በተለያዩ ምክንያቶች እክል ስለገጠመው በርካታ ጻናት በበሽታው እየተያዙ እንደሆነ አስታውቀዋል። በሀገራችን ከፍተኛ በሚባል ደረጃ አንዱ እኛን የፈተነ ወረርሽኝ የኩፍኝ በሽታ ወረርሽኝ ነው። ይሄም በሁሉም ክልሎች የታየ ሲሆን በወረርሽኙም ከተጠቁት እድሜያቸው በአብዛኛው ከ5 አመት በታች የሆኑ ጻናት ናቸው። ከነዚህ መካከል ስናየው በአብዛኛው 50% በላይ በሚባል ደረጃ የክትባት ያልወሰዱ ናቸው። ሚኒስትሯ ህፃናቱ ክትባቱን መውሰድ ያልቻሉበት ያሉትን ምክንያት ደግሞ እንዲህ አስረዳሉ። ለዚህ እንግዲህ በተለይ በሁሉም ክልሎች የዚህ ወረርሽኝ ለመከሰት ምክንያት ዋናውና መንስኤ የምንለው አሁን መደበኛ ክትባት አለመውሰድ ይሄም አለመውሰድ እንግዲህ ከግንዛቤ ማነስም ከአገልግሎት ተደራሽነት ችግርም የተያያዘ ነው። ክትባት ጀምረው የሚያቋርጡ ህፃናትም ከፍተኛ መሆን እንደዚሁም 9 አመት ላይ ከዚህ ቀደም ሲሰጥ ከነበረው በተጨማሪ 1 አመት ከ3 ወር ላይ የሚሰጠውን የሁለተኛውን ዶዝ ክትባትም አለመውሰድ ለዚሁ ወረርሽኝ ምክንያት ከሆኑት ችግሮች መካከል ናቸው። እንደሚታወቀውም እንግዲህ በሀገራችን በተከሰተው የኮሮና ቫይረስ ወረርሽኝ ምክንያትም አገልግሎት ተጠቃሚዎች በብዛት የመደበኛ ህክምና አገልግሎት የመቀነስ ሁኔታም በመኖሩ ይሄም እንግዲህ አንዱ አጽዋ አድርጓል ተብሎ ይገመታል። በመላው ሀገሪቱ ህፃናትን የመከተብ ስራ ተጠናክሮ መቀጠሉን ሚኒስትሩ አክለዋል። ካለፈው ሳምንት ከሰኔ 23 2012 ጀምሮ በሁሉም ክልል በሚባል መልኩ የኩፍኝ ክትባት በዘመቻ መልክ መሰጠት ተጀምሯል። ዘመቻውን በተለያዩ ምክንያት በተለይ በነበሩት የተለያዩ ባለፈው ሳምንት በነበሩት አለመረጋጋቶች ምክንያት ያልጀመሩ የተወሰኑ ዞኖችና ወረዳዎች ቢኖሩም እነዚህን በቅርብ የሚጀምሩ ይሆናል። ይሄ እንግዲህ የክትባት ዘመቻው እየተሰጠ ያለው እድሜያቸው ከ9 ወር እስከ 5 ዓመት እድሜ ላሉ ህፃናት ሲሆን እነዚህ ህፃናት በፊት ክትባቱን ቢወስዱም ባይወስዱም አሁን የሚሰጠውን ክትባት መውሰድ ይገባቸዋል። ክትባቱ ከተጀመረበት ቀን ጀምሮ እንግዲህ ከ5.1 ሚሊዮን በላይ ህፃናቶች እስካሁን ተከትበዋል። የኢፌድሪ ጠቅላይ አቃቤ ህግ ወይዘሮ አዳነች አቤቤ ሰሞኑን ተከስቶ ከነበረው አለመረጋጋት ጋር ተያይዞ በቁጥጥር ስር ያሉት ሰዎች ቁጥር ከ2700 በላይ መሆኑን ተናገሩ። ጠቅላይ አቃቤ ህግ አጨምረው እንዳሉት በጸጥታ ኃይሎች መስዋዕትነት አለመረጋጋቱ በቁጥጥር ስር እንዲውል ባይደረግ ኖሮ ይደርስ የነበረው ጉዳት እጅግ አስከፊ ይሆን ነበር ብለዋል። ጅባት ታምራት ተጨማሪ ያለው ከአርቲስት አጫሉ ሁንዴሳ ግድያ በኋላ የተከሰተውን አለመረጋጋት ተከትሎ ከተገደሉ ሰዎች መካከል አብዛኞቹ ህይወታቸው እንዲያጡ የተደረጉት ረብሻ ለመፍጠር ሲዘጋጁ በነበሩ ኃይሎች መሆኑን የፌደራል ጠቅላይ አቃቤ ህግ ወይዘሮ አዳነች አቤቤ ለቢቢሲ ተናግሯል። አንጋማት ሲገባ ተቀምኑን ሀርክ ይጫላል። እስካሁን ባለን መረጃ ንጹሃን ዜጎች ላይ ከፍተኛ ጉዳት ያደረሱት ረብሻ ለመፍጠር ዝግጅት አድርገው ሲጠባበቁ በነበሩ ኃይሎች ነው። ቀድመው ዝግጅት ማድረጋቸውን የሚያመለክተው የአርቲስቱ የመገደል ዜና እንደተሰማ የጦር መሳሪያና የግንኙነት ራዲዮ ታጥቀው ሚዲያ አዘጋጅተው ተይዘዋል። ከአቶ ጃዋርና አቶ በቀለ ጋር የጦር መሳሪያና ከመንግስት አካላት ውጪ መያዝ የማይፈቀድ ሬዲዮ እጅ ከፍንጅ ተይዟል። ሚዲያውም በፍጥነት የተለያየ ነገር ሲያወጅ ነበር። ባልደራስ የሚባለው አካል ደግሞ ቄሮን የሚሳደብ
ኦሮሞ አያስተዳድረንም የሚልና የሚረብሹ ወጣቶችን አሰማራ። እነዚህ አካላት ይህንን ቀድሞ ባያዘጋጁ ኖሮ ይህንን አይነት ነገር በዛ ደቂቃ በዛ ሰዓት አይፈጸምም ነበር። ሰው ተመልምሎ ሞተርና ታክሲ ተመድቦ ገንዘብ ተከፍሎ ስለትና ብረት ይዘው እንዲወጡ ተደርጓል። የአርቲስቱን ግድያ ተከትሎ የተከሰተውን አለመረጋጋት ለመቆጣጠር መንግስት የወሰደው እርምጃ ተመጣጣኝ አልነበረም ተብሎ በሚሰጠው አስተያየት ጠቅላይ አቃቤ ሕግ አይስማሙም። ወይዘሮ አዳነች የጸጥታ ኃይሉ መስዋዕትነት ከፍሎ ረብሻውን ባያረጋጋው ኖሮ ይደርስ የነበረው ጉዳት ከፍተኛ ነው ይላሉ። በኦሮሚያም በጣም በሚያሳፍርና አሰቃቂ ሁኔታ ከሀጫሉ ግድያ ጋር ግንኙነት የሌላቸው የፖለቲካ ተሳትፎ የሌላቸው ሰዎች በቤታቸው እንዲገደሉ ተደርጓል። የመንግስት የጸጥታ አካላት መስዋዕት ሆነው ይህንን ረብሻ ለማስቆም ጥረት ባያደርጉ ኖሮ ከቁጥጥር ውጭ ይወጣ ነበር። እውነት ለመናገር በቁጥጥር ስር ባይውል ኖሮ ሊደርስ የሚችለውን ማሰብ በጣም ከባድ ነው። ባይኤ ነመት ኡልፋት አድርጓዱበት ጠቅላይ አቃቤ ሕግ ጨምሮ እንደተናገሩት ተከስቶ ከነበረው አለመረጋጋት ጋር ተያይዞ በቁጥጥር ስር የዋሉ ሰዎች ከ2700 በላይ ሆነዋል። ኦሮሚያ ከሰጥቲ ነምኒ በኦሮሚያ 1714 ሰዎች በቁጥጥር ስር ውለዋል። በአዲስ አበባ ደግሞ ወደ 1000 የሚጠጉ ሰዎች ተይዘዋል። አሁንም ዋነኛው ትኩረታችን አገርን መታደግ ነው። ህዝቡ በብሔርና በሃይማኖት እንዲጋጭ የሚደረገው ሙከራ አስከፊ ስለሆነ ይህ እንዲቆም እንሰራለን። ዛሬም ሰዎች መንገድ እንዲዘጉ፣ ገበያ እንዳይወጡ በአካል በበራሪ ወረቀት በአጭር የጽሑፍ መልእክት ሲቀሰቀስ ነበር። ፖሊስ ይህን ተከታትሎ አክሽፎታል። አሁንም ይህን ማን እየፈጸመ እንደሆነ እናጣራለን። በቁጥጥር ስር እናውላለን። አስፈላጊውን ማጣራት አድርገን ነጻ ከሆነ ይለቀቃሉ። በርካቶች የሰኔ 15 እና ሰኔ 16 ከተፈጸሙ የወንጀል ድርጊቶች ጋር ተያይዞ ጥፋተኞች ላይ የፍርድ ውሳኔ ይሰጣላየንም በሚል አሁንም ከአርቲስቱ ግድያ ጋር ፍትህ በፍጥነት ላይ ሰጥ ይችላል የሚል ስጋት አላቸው። ወይዘሮ አዳነች ለዚህ ምላሽ ሲሰጡ የሰኔ 15ም ሆነ የሰኔ 16 ጉዳዮችን ስንመለከት የሰኔ 16 ጉዳይ የፍርድ ውሳኔ ላይ ደርሷል። አንደኛ ተከሳሽ አቶ ጌታቸው አሰፋ ተይዘው እንዲቀርቡ ውሳኔ ተሰጥቶ ነበር። ግን ህዝብ መካከል ተደብቆ ስላለ ኃይል ወደዛ ልኮ አንድ ሰው ለሚያዝ በሚደረገው ጥረት ሌሎች ይጎዳሉ በሚል በሌሉበት የፍርድ ውሳኔ እንዲሰጣቸው ተወስኗል። ሌሎቹ አምስቱ ሰዎች ግን የአቃቤ ሕግ ማስረጃ ተደምጧል። ተከሳሾቹም መከላከያ አቅርበዋል። ስለዚህ ፍርድ ይሰጣል። የሰኔ 15 ችሎት ሲካሄድ ነበር። በኮሮና ቫይረስ ነው ለሁለት ወራት ተቋርጦ የነበረው። በጀነራል ሰዓረ መኮንን ግድያ ተሳትፎ የነበረው ተጠርጣሪም ራሱን ሳያውቅ መቆየቱ ይታወሳል። በእነዚህ ሁለት ጉዳዮች ላይ ዘግይቶ ነበር። ግን እንደ ፍትህ ስርዓታችን በቸልተኝነት ታይቶ አይደለም። ወደፊት በፍጥነት ውሳኔ እንዲሰጥ እንሰራለን ብዬ አምናለሁ። አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጫጭር ዜናዎች ላሰማችሁ። ዛሬ የኢትዮጵያ ጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት በሰጡት መግለጫ ባለፉት 24 ሰዓታት 4162 ናሙናዎች ተመርምረው 199 ሰዎች በቫይረሱ መያዛቸውን አሳውቀዋል። ይህም በአገሪቱ በአጠቃላይ በቫይረሱ የተያዙ ሰዎችን ቁጥር 6973 አድርሶታል። የኬንያ ትምህርት ሚኒስቴር ትምህርት ቤቶች ወላጆች የከፈሉትን ክፍያ እንዲመልሱ አሊያም ደግሞ ለሚቀጥለው የትምህርት ዘመን እንዲያስተላልፉ አዟል። ሚኒስትር ጆርጅ ማጎሃ ማክሰኞ ዕለት ትምህርት ቤቶች እስከሚቀጥለው ዓመት ድረስ ላይከፈቱ ይችላሉ ማለታቸውን ተከትሎ ለተነሱ ጥያቄዎች ምላሽ በሰጡበት ወቅት ነው ይህንን ያሳወቁት። የኡጋንዳ የሞተር ሳይክል አሽከርካሪዎች ተጨማሪ ሰው እንዳይጭኑ በመከልከላቸው መንግስትን ከሰዋል። የሞተር ሳይክል ማህበሩ መንግስት ሌሎች ቢዝነሶችን በተወሰነ ገደብ እንዲሰሩ ሲያደርግ እኛን በመከልከል አድሎ ፈጽሞብናል ብለዋል። አካላዊ ርቀትን ለመጠበቅ ሲባል የኡጋንዳ ፕሬዝዳንት ዮሪ ሙሴቪኒ የህዝብ ትራንስፖርት ሰጪዎች በግማሽ አቅማቸው እንዲጭኑ አዘው ነበር። የሀገራትን የኮሮና ቫይረስ አሃዝ የሚያሳውቀው ጆንስ ሆፕኪንስ ዩኒቨርሲቲ በአሜሪካ ማክሰኞ ዕለት ከ60,000 በላይ ሰዎች በኮሮና ቫይረስ መያዛቸውን ይፋ አድርጓል። በዓለም በአንድ ቀን ብቻ ብዙ ሰዎች በቫይረሱ ሲያዙ ይህ ለመጀመሪያ ጊዜ ነውም ተብሏል። ከዚህ በፊት በአንድ ቀን የተመዘገበው ከፍተኛ ቁጥር 55,000 ነበር። በዩናይትድ ኪንግደም ነሐሴ ላይ ምግብ ቤቶች ለደንበኞቻቸው የ50 በመቶ ቅናሽ ሊያደርጉ ነው። ቅናሹን ይፋ ያደረጉት ቻንስለር ሪሺ ሱናክ እንዳሉት ኮቪድ-19 ያስከተለውን ተጽዕኖ ለመቋቋም የተለያዩ ዘዴዎች ያስፈልጋሉ። በውሳኔው መሰረት ነሐሴ ላይ ከሰኞ እስከ ሮብ ባሉት ቀናት በሬስቶራንቶች የሚመገቡ ሰዎች ቅናሽ ይደረግላቸዋል።
በአውስትራሊያ ሜልበርን ለሁለተኛ ጊዜ በተከሰተ የኮሮና ቫይረስ ወረርሽኝ ሙሉ ከተማዋ ለስድስት ሳምንት የሚቆይ የእንቅስቃሴ ገደብ ተጥሎባታል። ነገር ግን 3000 ሰዎች የሚኖሩበት የመንግስት አፓርትመንት ከሁሉም ጥብቅ በተባለው የእንቅስቃሴ ገደብ ከቀዳሜ ጀምሮ ተጥሎበታል። የህንድ ትልቋ ከተማ ሙምባይ በኮሮና ቫይረስ ክፉኛ የተጠቃች ስትሆን የከተማዋ ነዋሪዎች በአጠቃላይ የኮቪድ-19 ምርመራ ማድረግ እንደሚችሉ ገልጻለች። እስካሁን ድረስ ምርመራ ማድረግ የሚችሉት የበሽታውን ምልክት ያሳዩ ሰዎች ብቻ ሲሆኑ የሐኪም ማዘዣ ማምጣት ይጠበቅባቸው ነበር ተብሏል። የዓለም ጤና ድርጅት የኮሮና ቫይረስ በአየር ላይ እንዲተንሳፈፉ በሚቆዩ ጥቃቅን ብናኞች ሊተላለፍ ይችላል የሚለውን መረጃ እውነታነት ሊኖረው ይችላል ብሏል። በተለይ ይህ በአየር ላይ የሚቆዩ ጥቃቅን ብናኞች የመተላለፍ ሂደት ሰው ሲጨናነቅ ዝግ በሆኑና በቂ አየር በማይንቀሳቀስባቸው ቤቶችና ቢሮዎች የመከሰት እድል እንዳለው ማስተዋል። ላሁን ያልኳቸው ዜናዎች እነዚህ ናቸው። ከአርቲስት አጫሉ ሁንዴሳ ግድያ ጋር ተያይዞ በኦሮሚያ ክልል ተከስቶ የነበረው አለመረጋጋት ወደ አንጻራዊ ሰላም እየተመለሰ መሆኑን ያነጋገርናቸው ነዋሪዎችና የክልሉ ባለስልጣናት ተናግረዋል። በስልክ ያነጋገርናቸው ሰዎች በአምቦ፣ ግንጪ እንዲሁም ሐረርና ዙሪያዋ ሰላማዊ እንቅስቃሴ እንደሚታይ ነግረውናል። ምንም እንኳን የመንግስት የጸጥታ ኃይሎች በከተሞቹ በስፋት ቢታዩም የንግድ እንቅስቃሴዎች በስፋት ጀምረዋል። የኦሮሚያ ክልል ያስተዳደርና ጸጥታ ቢሮ ኃላፊ አቶ ጀብሪል መሐመድ በክልሉ ያለው ሁኔታ ወደ ቀደመ ሰላም እየተመለሰ መሆኑን ለቢቢሲ ተናግረዋል። የክልሉ ሁኔታ አሁን በተሻለ ሁኔታ ላይ ነው ያለው። ጊዜ ወደ ጊዜ መሻሻል ማሳየት ብቻ ሳይሆን ወደ መደበኛ ህይወት የመቀየር ወደ መደበኛ ህይወት የመግባት ሁኔታዎች እየተስተዋሉ ነው ያሉት። ህዝቡ በጉዳዩ ተወያይቷል። የጋራ መግባባት ተፈጥሯል። የጉዳዩ መነሻ እና ግቦቹ ምን እንደነበሩ ከጉዳዩ በስተጀርባ ያለው ምስጢር ምን እንደሆነ በመረዳት ህዝቡ የራሱን ጸጥታ የማስከበር ደረጃ ላይ ደርሷል። የተጎዱ ሰዎችንም የመርዳት የመንከባከብና ሌሎችም ወንጀል ፈጻሚዎችን ከመንግስት ጸጥታ ኃይል ጋር በመሆን ለህግ ለማቅረብ የመሳሰሉ ተግባራቶች ተሰርተዋል። መረጋጋቱ በጥሩ ሁኔታ መታየት የጀመረው ካለፈው ሐሙስ ጀምሮ ነው። በክልሉ በተፈጠረው አለመረጋጋት የሞቱ ሰዎችን ቁጥር በተመለከተ የተለያዩ ሪፖርቶች እየወጡ ይገኛሉ። አቶ ጅብሪል እንደሚሉት ግን እስካሁን የተረጋገጠው የሟቾች ቁጥር 156 ነው። በትክክል መሞቱ የተረጋገጠ 156 ሰው ነው። ቀላልና ከባድ አደጋ ጉዳት የደረሰባቸው ደግሞ 252 ሰዎች ናቸው። እንግዲህ የንብረት ውድመቱ ገና እየተቆጠረ ስለሆነ ሲያልቅ ሊነገር ይችላል። እስከ ትናንት ወዲያ ያለው መረጃ ይሄን ያመለክታል። ትናንትና የተጨመረ ነገር የለም። ከሆስፒታል ወይም ከጤና ተቋም የመጣ መረጃ ስለሌለ በሰው ደረጃ የት ቀበሌ እንደተቀበረ ስላልተለየ በዛ ደረጃ ያልተለየውን ነገር እንደ መረጃ ሆኖ ለዚህ ለህዝብ መቅረብ የለበትም። ከዛ ውጭ ያለው ግን አሁን ያልከውን ቁጥር ነው የሚያሳየው። ይህ ልክ የዛሬ 2 ዓመት ጠቅላይ ሚኒስትር አብይ አህመድ አስመራ ከተማ በተገኙበት ወቅት የኤርትራ ህዝብ ደስታውን ለመግለጽ አደባባይ በወጣበት ወቅት ነበር። በአዲስ አበባና አስመራ መካከል ለ10 ዓመታት የዘለቀው ጦርነት ሆነ ሰላም የሌለበት ሁኔታ መፍትሄ ያገኘ የመሰለው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ነበር። ለመሆኑ ባለፉት 2 ዓመታት ምን አይነት ለውጦች ታይተው ይሆን ስንል በምስራቅ አፍሪካ የፖለቲካ ተንታኝ የሆኑት አቶ አብዱራህማን ሰይድ አባሃሽ ምን ጠይቀናቸዋል። ሰላም ምስተፈረመ ቅድመ 2 ዓመት ክግበር ዝነበሮ ቅድመ ሁነት እንታይ ነይሩ። መጀመሪያ አካባቢ ሁኔታው የሚያስደስት ነበር። ሆኖም ግን የዛኔም የሰላሙ ጉዳይ የሁለቱ መሪዎች ብቻ እንዳይሆን የሚል ስጋቴን ገልጬ ነበር። ከሰላሙ ጋር ተያይዞ በሁለቱም ሀገራት በኩል አዎንታዊ ለውጥ መምጣት ነበረበት። ካልሆነ ግን አንዱ አምባገነን፣ አንዱ ደግሞ ዴሞክራሲያዊ ለውጥ አመጣለሁ የሚሉት ሁለት መሪዎች በመካከላቸው ዘለቄታዊ ግንኙነት እንዲኖር አንዱ ወደ አንዱ አስተሳሰብ መምጣት አለበት። ሌላኛው ያነጋገርናቸው የምስራቅ አፍሪካ ጉዳይ ተንታኙ አቶ ዳደ ደስታም ባለፉት 2 ዓመታት ያስተዋሉትን እንዲህ ይናገራሉ። ከዚህ ሰላም የማይናቅ ነገር ተገኝቷል። በአየር ብቻም ቢሆን ህዝቡ እየተገናኘ ነው። ሌላው ጥቅሙ ደግሞ በድንበሩ አካባቢ የነበረው ውጥረት አለመኖሩ ነው። ሆኖም ግን እስካሁን ኤርትራ ላይ የታየ ለውጥ የለም። በኢትዮጵያም ቃል ተገብተው የነበሩ ለውጦች በነበራቸው ፍጥነት እየሄዱ አይደለም። መሪዎቹ እርስ በርስ ሲደጋገፉ እንጂ የሚታዩት ተጨባጭ ነገር የለም። ከ2 ዓመታት በፊት የተፈረመው ስምምነትም ቢሆን ምን አይነት ይዘት እንዳለው ምንም የሚታወቅ ነገር የለም።
አድማጮቻችን እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን ታገኛላችሁ። በፌስቡክ አድራሻችንም ቢቢሲ ኒውስ አማሪክ ነው። ስርጭታችንን በአጭር ሞገድ በሳተላይት በፌስቡክ እና በአዶ ኤፍኤም 94.3 ማድመጥ ትችላላችሁ። የዛሬውን ዝግጅት ጅባት ታምራት አጠናቀረው። በማቅረቡ ዘሩባቤል ሰዲቃ አብሬያችሁ ቆየው። ዴቪስ መዋሳሩ ደግሞ ቴክኒኩን ሲቆጣጠረው ነበር። ነገ በተመሳሳይ ሰዓት እስክንገናኝ መልካም ምሽት።